በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ዮሐንስ መጥምቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አምኜ አብን ወላዲ ብዬ በወልድ ስም አምኜ ወልድን ተወላዲ ብዬ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንምራ ጠይቁ አካላት በስም በአካል በግብር ሶስት ብል ባህሪ በሕልውና በመለኮት አንድ አምላክ ብዬ እያመንኩና እየተማጸንኩ ጠላቴን ሰይጣን በዚች እናት ቤተክርስቲያን ፊት ቁሜ እክድሃለሁ። ለዚሁም ምስክሬ በዚህ ዓለም በሚመጣውም ዓለም መጠጊያ ያደረግኳት ወላዲተ አምላክ ድንግል ማርያም ናት። አቤቱ አምላክ እግዚአብሔር ሆይ በቃለ ወንጌልህ ለምኑ ይሰጣችኋል ብለሃልና በቅዱስ ዮሐንስ አማላጅነት አምኜ ከስጋና ከነፍስ ቁስል እድን ዘንድ ስጸልይ ይህን የልመናዬን ቃል አድመጥ፣ ጩኸቴንም ማስተውል። ንጉሴና ጌታ እግዚአብሔር ሆይ ሁልጊዜ በማለዳ በፊት ቆሜ የምትሰጠኝን ለመቀበል እነሆ የወዳጅህ መጥምቀ መለኮት ቅዱስ ዮሐንስ የመልክ ምስጋናን ማቅረብ እጀምራለሁ። በስመ እግዚአብሔር የአምልኮት ፍቅሩ ሀቅለ ህሊና በሚያቃጥል በእሳታዊ የእግዚአብሔር ስምና ይህን ከንቱ ሰነፍ ዓለም በአማላጅነት ድንቅ ጥበቡ በምትፈውስ በሁለት ወገን ድንግል በምትሆን አምላክን በወለደች በድንግል ማርያም ስም ጽልመት አበሳን የምታስወግድ የብርሃን መቅረዝ ቅዱስ ዮሐንስ ሆይ ቸርነትህን እንመሰክር ዘንድ አዋጅ ነጋሪ ቅዱስ አንደበትህ በአየረ ሰማይ በደልና ጎልቶ ይሰማ። ቅዱስ ዮሐንስ ሆይ አዋጅ ነጋሪ በሆነ በቅዱስ አንደበትህ የንስሐ ትምህርተ ስብከት ከሰዎች ላይ የኃጢአት ሸክምን እንዳስወገድክ ከእኛም ከአገልጋዮችህ ላይ የሚያሰቃየንን ጽኑ የኃጢአት ክምር አስወግድልን። አሚን። ሰላም ለጽንሰትከ ላ ያለ ኃጢአትና ያለ ርኩሰት በቅድስና ሕግ ለተፈጸመ ጽንሰትህና በወርሃ ሰኔ በሰላሳኛው ዕለት ለሚከበር ልደትህ ሰላምታ ይገባል። የሰማይ ደመናን ታዝ ዘንድ ስልጣን የተሰጠህ መጥምቀ መለኮት ቅዱስ ዮሐንስ ሆይ በልባችን ውስጥ ተሰብስበው በአንድነት ወደ ተከማቹ ህዋሳቶቻችን የጥበብ እንጀራንና ሰማያዊ መናን አዝምንልን። አሚን። በመወለድህ ሰው ሁሉ ደስ ይለዋል ተብሎ ተነግሮልሃልና ቅዱስ ዮሐንስ ሆይ እኛ ወዳጆች በቅድስና የጸነሰች እናት ቅድስት ኤልሳቤጥን አባት ቅዱስ ዘካርያስንም በፍቅር እናስባቸዋለን። መስከረም 26 ዕለት ጽንሰትህ፣ ሰኔ 30 ዕለት ልደትህ በመሆናቸው እኒህን ዕለታትን በደስታ እንዘክራቸዋለን። ሰላም ለዝክረ ስምህ ከጸጋንና ሞገስን በተመላ በቅዱስ ገብርኤል አንደበት ለተመሰገነ ለስምህ አጠራር ሰላምታ ይገባል። ለክፉ መሪ ሀኬቷ ይህችን ከንቱ ዓለም የናቅህ ቅዱስ ዮሐንስ ሆይ እጅግ የበዛ የእኛን በደልና የስጋ ለባሽ ፍጡራንንም አበሳ ሁሉ ትደመስስ ዘንድ ቅድስት ጸሎትህ ወደ ሰማይ ትውጣ። ጸጋንና ግርማ ሞገስን በተጎናጸፈ ቅዱስ ገብርኤል ብስራት የተጸነስክ ቅዱስ ዮሐንስ ሆይ የኃጢአት ደሞዝ ሞት ነውና እኛ ባሪያዎችህ በኃጢአት ታስረን እንዳንሞት አስበን። አሜን። ሰላም ለስርተ ርእስከ ምስጋና ለሚገባው ለራስ ጸጉርህና እንደ ሞፈር እንጨት ለተቆረጠ ራስህ ሰላምታ ይገባል። የመጥቅና የአበቅት የመጀመሪያ ርዕሰ አውደ ዓመት ቅዱስ ዮሐንስ ሆይ ቅዱሳን መላእክትና ሀዘንተኛ መዋቲ ሰውን የሚያስደስት ጥዑም የጽድቅህ ዜና መብል ከጥዑም የጽድቅህ መጠጥ ጋር እኛን ህሙማን በሽተኛ አገልጋዮችህን ይፈውሰን። ቅዱስ ዮሐንስ ሆይ መስከረም አንድ ቀን የአመታት የአውራህና የዕለታት መጀመሪያ ትሆን ዘንድ የተሾምክበት ዕለት በመሆኑ ይህን የአውደ ዓመት ዕለት ስናስብ እንደሰታለን። ቅዱስ አንገት በርጉም ሄሮድስ ተቆርጦ ያረፈበትን መስከረም ሁለት ቀን ስናስብ ደግሞ እናለቅሳለን። ነገር ግን ሞት ክብር ስለሆነ የምንጽናና እኛ አገልጋዮች በሰላምና በጤና ከአመት ወደ አመት እንሸጋገር ዘንድ በጸሎት እርዳን። አሚን። ሰላም ለገጽከ እንደ አምላክ እንደ ኤሎሄ ለሚያጽደለድል ብሩህ ጸዳል ፊትህ ሰማያዊ ብርሃን የምለከበበባቸው ቅንድቦች ሰላምታ ይገባል። በምስራቅ ገነት የተተከለች የምስራቅ ተክል መዓዛ የሆነ ቅዱስ ዮሐንስ ሆይ ጸዳሉ እስኪደነቅ ድረስ ውበቱ ዘላለማዊ የሆነ የፊትህ ሞገሳዊ ትቅላት በፊታችን ላይ ይበዛ ዘንድ እንለምንሃለን። የገነት ተክል ሽቱ ቅዱስ ዮሐንስ ሆይ እኛ ባሪያዎች የዚህ ከንቱ ዓለም መዓዛ አላስደስተንምና አንተ በምትኖርበትና የጽድቅ መዓዛ ሽቱ ባለበት ገነት ውስጥ እንድንኖር ለምንልን። አሚን። ሰላም ለአይንቲከ ብሩሃት ለሆኑ ሁለት አይኖችህና በአንድነት ላሉ ሁለት ጆሮች ሰላምታ ይገባል። ቅዱስ ዮሐንስ ወይ ትጉህ መልአክ ሊቀ መላእክት ቅዱስ ራጉኤልና ጻድቅ ኢዮብ መለኮትን ሊያጠምቁ ቢወዱና ቢተጉም የባህሪ አምላክ ነዳዲ እሳት ኢየሱስ ክርስቶስን ያጠምቁ ዘንድ አልተቻላቸውም። የብርሃናት አለቃ ሊቀ መላእክት ቅዱስ ራጉኤል በትጋቱና ጻድቅ ኢዮብን በጽድቁ እንዲያማልዱን እንማጸናቸዋለን። ዳግመኛ ከእነሱ ይልቅ እሳተ መለኮት ጌታን ለማጥመቅ የታደልክ ቅዱስ ዮሐንስ ሆይ እኛን አገልጋዮችን በማይነት ሰዓት አጥበን ዘንድ እንለምንሃለን። ሰላም ለመላቲከ በምድረ በዳይ ንስሐ ትምህርተ ስብከትን እያስተማርክ ሳለ በፀሐይ ሀሩር ለጠወለጉ ጉንጮች ሰመንታ ለሆኑ አፍንጫዎችም
ሰላምታ ይገባል። እልዋ የተባለ የሽቱ አይነት ስም ያለህ ቅዱስ ዮሐንስ ሆይ እንደ ብዙ ምርኮ ደስ የሚያሰኝ ቃል ኪዳንህን የመላእክትን ልብና የሰውን ሕሊና በሐሴት ይመላል። በዮርዳኖስ በረሃ ስለ ሃይማኖት የተንከራተተ ቅዱስ ዮሐንስ ሆይ እኛም በቅድስት ተዋህዶ ሃይማኖታችን እንጸና ዘንድ እርዳን። ሰላም ለከናፍሪከ የፍጡራንን ከንቱ ሀሳብ ለለወጡ ከናፍሮችና የበደል ምግብን ላልቀመሰ አፍ ሰላምታ ይገባል። ወርቅን የምታስንቅጥ እንቁ ባህሪ ቅዱስ ዮሐንስ ሆይ በሁለት ወገን በስጋም በሀሳብም ድንግል የምትሆን እመቤታችን ቅድስት ድንግል ማርያም አምላክን ጸንሳ ሳለ በጎበኘቻችሁ ጊዜም በእናት ማህፀን ሁነህ ለልጇ ለባህሪ አምላክ ለኢየሱስ ክርስቶስ እና ለክብርት እናቱ ለወላዲት አምላክ ሰገድክ። እክለ አበሳን ያልቀመስክ ቅዱስ ዮሐንስ ሆይ ድንግል ማርያም ጌታን በማህፀን አስሸክማ ከእናት ከቅድስት ኤልሳቤጥ ጋር እጅ ሲነሳሱ ለአምላክ በደስታ እየዘለልክ እንደሰገድክ እኛም ባሪያዎች ለፈጣሪያችን አዘውትረን እንሰግድ ዘንድ እንድንተጋርዳን አሜን። ሰላም ለአስናኒከ ሳቅ ስላቅን ላለመዱ ጥርሶችና የመዘበት ከንቱ የዋዛ ቃልን ላልተናገረ አንደበት ሰላምታ ይገባል። ኃላፊ ወርቅን የናቅ ቅዱስ ዮሐንስ ሆይ የክቡር በዓልህ የምስጋና እምቢልታ በተነፋ ጊዜ ነጎድጓድን ያመጣል፣ መብረቅንም ያስከትላል። ቅዱስ ዮሐንስ ሆይ በየወሩ በሁለተኛው ወይንም በሰላሳኛው የበዓልህ ዕለት ብቻ ሳይሆን ዘወትር ቅዱስ ዮሐንስ ቅዱስ ዮሐንስ እንድንልህ በእኛ በአገልጋዮች ላይ ፍቅርህን አሳድርብን አሜን። ሰላም ለቃልህ ከአነጋገሩ ላማረና ለተወደደ ቃልህ እሳተ ላቡም ለሕሙማን ፈውስ በመስጠት ለሚያስደስት እስትንፋስ ሰላምታ ይገባል። የእግዚአብሔር ባለሟል ቅዱስ ዮሐንስ ሆይ የቃል ኪዳን ወርቅ ለድሃ መዝገቡ ለሰነፍም ጥበቡ ነው። በፈውሰ ጥበብህ ለሕሙማን ደስታን የምታጎናጽፍ ቅዱስ ዮሐንስ ሆይ እኛ ባሪያዎች በሀብለ ኃጢአት ታስረን እንዳንሞት በቃል ኪዳን በከበረው እስትንፋስህ ያደረብንን ጽኑ ሕመም እፍ ብለ ሰውነታችን ትፈውስ ዘንድ እንማጸናሃለን። ሰላም ለጉሬ ከጥዑም ቃል ለሚፈስበት ጉሮሮህ ዳግመኛም በምስጋና ማዕተብ ለተሸለመ አንገትህ ሰላምታ ይገባል። የወይነ ጋዲ ፍሬ ቅዱስ ዮሐንስ ሆይ የአመፃ ንጉሥ ጠላት ሄሮድስ አንገትህን ባስቆረጠ ጊዜ ወላጅ አባትህ ቅዱስ ዘካርያስ ምንኛ አዝኖ ኑሯል። በአየር ላይ እየተዘዋወርክ ለማስተማር ትችል ዘንድ እንደ መላእክት ክንፍ የተሰጠህ ቅዱስ ዮሐንስ ሆይ የዚህ ዓለም ኑሮ ከንቱ እንደሆነ አምነን እንድንከተል ለእኛ ለወዳጆችህ ወደ ፈጣሪያችን የምንበርበት ክንፈ ጸጋህን በልባችን ውስጥ ፍጠርልን አሜን። ሰላምን መታከፍቲከ የዚህን ዓለም ኃላፊ የደስታ ቀንበር ለጣሉ ትከሻዎችና የግመል ጸጉርን ልብሱ ላደረገች ጀርባ ሰላምታ ይገባል። የተስፋና የበረከት መዝገብ ድንግል ቅዱስ ዮሐንስ ሆይ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የነበረና የሚኖር ኢየሱስ ክርስቶስ የአንተን ክብር በነገራቸው ጊዜ ቅዱስ ያዕቆብ ተደሰተ፣ ኬፋ የተባለ ቅዱስ ጴጥሮስን በሐሴት ተመላ። የመንግስተ ሰማያት መዝገብ ቅዱስ ዮሐንስ ሆይ እኛ ከቤተሰቦቻችን ጋር ከቅድስና ሕይወት ተምረን በመንግስተ ሰማያት ዘንድ መንፈሳዊ ሕይወትን እያሰብን እንለምንሃለን። ሰላም ለእንግዳ ከየጸጋ አዝመራ ነዶዎችን ላቀፉ ደረት ላቀፈ ደረትህና የጸጋ አዝመራ ነዶዎችን ላቀፉ ደረትህና እንደ ትከሻ ለሚያምር ህጽንህ ወይም እቅፍህ ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ ከአምላክ ተሰጥቶ ቅዱስ ያዕቆብ ከጻፈውና አምላክ ከሰጠህ ቃል ኪዳንህ አንዱ ከሚጎድል ሰማይና ምድር ቢያልፉ ይቀላል። የጸጋና የበረከትን ነዶ የምትሰጥ ቅዱስ ዮሐንስ ሆይ ከእኛ ከአገልጋዮችህ የጌታችንና የአምላካችን የኢየሱስ ክርስቶስ የማዳን ጸጋው እንዳይለየን በጸሎትህ በአማላጅነትህ እርዳን አሚን። ሰላም ለአእዳዊከ የኃጢአት አዘቅትን ላልቆፈሩ እጆችና በአምላክ ራስ ላይ ለረበበ ላረፈ ክንድ ሰላምታ ይገባል። ይገዛልህ ዘንድ አውሬ ሰይጣንን በስልጣነ ጸጋ የምታስር ሞገስን የተመላህ ቅዱስ ዮሐንስ ሆይ አቤቱ የጥበበኛ ሰው ምሳሌ እንሆን ዘንድ ንጹሕ ሕሊናን ቅን ልቡናን በጸሎታ አድለን። በተሰጠህ ስልጣን አራዊትን የምታስር ቅዱስ ዮሐንስ ሆይ በዚህ ዘመን የሰው ልጅ ሀኬት ከአራዊት ባህሪ ብሷልና የሰው ልጆች ሁሉ ከሀኬት ከክፋትና ከተንኮል ይርቁ ዘንድ መልካም ልቡና እንድትሰጣቸው እኛ አገልጋዮች እንለምናለን። ሰላም ለኩርናከ እንደ ሌላው ቅዱስ አካልህ ለተዋቡ ክቡራት ክንዶችህ በአንድነትም ለተበቀሉ ክንፎች ክርኖችህ ሰላምታ ይገባል። የሚያስደንቅ የአምላክህን ድምፅ አዘውትረህ የምትሰማ የእግዚአብሔር መልእክተኛ ቅዱስ ዮሐንስ ሆይ የደስታ መልእክተኞች ክብርህና ቸርነትህ በየመልኩና በየክፍሉ ከአንተ ዘንድ ታዘው ወደ እኛ ይምጡልን። የእግዚአብሔርን ጎዳና ጥረጉ አዘጋጁ ብለህ በምድረ በዳ ያስተማርክ ቅዱስ ዮሐንስ ሆይ እኛ ባሪያዎችህ በዮርዳኖስ በሚፈልቅ ማያ አእምሮ ሰውነታችን ታጥብ ዘንድ እንለምንሃለን። ሰላም ለአጋሪከ በሰራዊተ ሰማይ የሚመሰገነው እግዚአብሔር ላመሰገነው ቅዱስ መሀል እጅህና በዮርዳኖስ ውሃ ያጠምቁት ዘንድ እሳተ መለኮት መድኃኔዓለም ክርስቶስን ለዳሰሱ እጆች ሰላምታ ይገባል። ቅዱስ ዮሐንስ ሆይ ከህሊናው በፈሰሰ ደስ የሚያሰኝ የእውቀት ውሃ ይቀድሰና
በመንፈሱም ያነጻን ዘንድ ወደ መምህርህ ወደ ኢያሱ ጸልይልን። አሚን። መለኮትን የዳሰስክ ቅዱስ ዮሐንስ ሆይ ሰዎችን ለመርዳት የተፈጠርክ ነህና የእኛን የወዳጆችህን ሕማም በፈውሰ ረድኤት እንድትዳስስልን እንለምንሃለን። ሰላም ለአጽሐ ረድእከ እንደ ዳርቻማ ስፍራ በእጅህ ጫፍ በሚገኙ ጥፍሮችህና የደስታ ምንጣፍን ለማይሻ ጎንህ ሰላምታ ይገባል። የክርስቲያን እምነት መርከብን የምትቀዝብ ጠቢበ ሃይማኖት ቅዱስ ዮሐንስ ሆይ ከኃላፊ የሰው ልጅ ትውልድ ውስጥ ይቅርና ፈጣሪህ እንደተናገረው ሱራፊ የተባለው መልአክስ እንኳ በሰማይ በክብር አይስተካከልህም። ቅዱስ የእግዚአብሔር ቃልን በሰዎች ልቡና የምትዘራ ቅዱስ ዮሐንስ ሆይ በእኛና በቤተሰቦቻችን ላይ የሃይማኖት ፋናን እያበራ ለመንግስተ ሰማያት ታበቃን ዘንድ እንማጸንሃለን። ሰላም ለከርስከ ስርዓትና ሕግን ለመረጠ ሆድህና ከበቀልና ከክፋት ለራቀ ልብህ ሰላምታ ይገባል። እንደ ኖኅ ተረፈ አበው ተብለህ የምትጠራ ንጹሕ የአረጋውያን አበው ምትክ መጥምቀ መለኮት ቅዱስ ዮሐንስ ሆይ ብዙ የስቃይና የመከራ ወንዞች በአንድነት መልተው ቢፈሱ እንኳ ከእኛ ከወዳጆች ዘንድ የፍቅርህን እሳት ፈጽሞ ሊያጠፉት አይቻላቸውም። ከቂም ከበቀልና ከኃጢአት የነጻህ ቅዱስ ዮሐንስ ሆይ ባልንጀራህን እንደ ራስህ አድርገህ ውደድ፣ ጠላትህንም አፍቅር በተባለ ሕገ እግዚአብሔር መሰረት እግዚአብሔር ፍቅር መሆኑን የምንረዳው ይህንን ፈጽመን ስንገኝ ነውና እኛ ፍጡራን የሆኑ የሰው ልጆችን ሁሉ እንድንወድ በፍቅር ጎዳና ምራን። አሚን። ሰላም ለኩልያቲከ ከአምላክ ልቡና ጋር ለሚስማማ ኩልያሊትህና ሳይቅበዘበዝ በጸጥታ ለሚኖር ህሊና ሰላምታ ይገባል። ዓለምን የናቅህ ንጹህ ግብር ቅዱስ ዮሐንስ ሆይ በተጋድሎ የስቃይ ግብረ ሕማም እናንተን የሚመስለው የሰማዕታት ሹም ተርዩኖስ የተባለው የመንፈስ ወንድምህ ሊቀ ሰማዕታት ቅዱስ ጊዮርጊስ ብቻ ነው። መጥምቀ መለኮት ቅዱስ ዮሐንስ ሆይ ከወዳጅህ ከሊቀ ሰማዕታት ከቅዱስ ጊዮርጊስ ጋር እኛን በቅድስት ተዋህዶ እምነታችን እንድንጸና በአማላጅነታችሁ ትረዱን ዘንድ እንለምናለን። ሰላም ለአማወቲከ የስጋ መሸፈኛ ለጋረደው ንዋየ ውስጥህና እግዚአብሔር በእጁ ለሰራው አንጀት ሰላምታ ይገባል። ጥበብና አእምሮን የተመላ ቅዱስ ዮሐንስ ሆይ ፍጹም የተዋቡ የደንጊያ ህንጻ ቤቶችን ንቀህ በዱር በገዳም የመኖር ጋር እንደምን አላደከመህም? ጥበብና አእምሮን የተመላ ቅዱስ ዮሐንስ ሆይ የጥበብ መጀመሪያ እግዚአብሔርን መፍራት ነው እንደተባለ እኛም አገልጋዮችህ እግዚአብሔርን በመፍራት እንኖር ዘንድ በአማላጅነትህ እርዳን። አሚን። ሰላም ለህንብርትከ የዘላለም አምላክ የኢየሱስ ክርስቶስ ግብረ ጥበብን የሚያስመሰግን ንብርትህንና የኢየሱስ ክርስቶስን ግብረ ጥበብን የሚያስመሰግን እንብርትህና የማስተዋል ትጥቅን ለታጠቀ ወገን ሰላምታ ይገባል። በሃይማኖት ለነ ቅዱስ ቂርቆስ ወገናቸው የሆን የእግዚአብሔር ቅዱስ ዮሐንስ ሆይ በተሰጠህ እውነተኛ ቃል ኪዳንህ ታምኖ ንስሐ የገባ ሽፍታስ እንኳ ከዳግም ሞት ፈጽሞ ይድናል። የሃይማኖት ዝናርን የታጠቅህ ቅዱስ ዮሐንስ ሆይ በባህርየ ገድላቸው አንተን የሚመስሉ እነ ቅዱስ ቂርቆስ ስለ ሃይማኖት ብለው ባለፉበት የመከራ ፍኖተ ገድል ሳንፈራ ጸንተን እንድንጓዝ እኛ ልጆችን የሃይማኖት ዝናርህን አስታጥቀን። አሚን። ሰላም ለአቁያጽከ በተወደደ የምስጋና ቃሉ ማህሌት ለከበሩ ጭኖችህ ዳግመኛም ለጽኗት ጉልበቶች ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ የአምላክህ የኢየሱስ ክርስቶስን ምስጋና ከጧት እስከ ማታ ሳታቋርጥ የምታመሰግነው አንተ ፈጣሪውና ዘውትሮ የሚያመሰግን ሊቀ መላእክት ቅዱስ ራጉልን ትመስላለህ። ዝንጋይ በሌለው ልቡና ፈጣሪን ለማመስገን የተመረጥክ ቅዱስ ዮሐንስ ሆይ ለእኛ ለአገልጋዮች ፈጣሪን ለማመስገን እንችል ዘንድ አዲስ ልቡናን በአማላጅነት ትፈጥርልን ዘንድ እንለምንሃለን። ሰላም ለአጋሪከ በበረሃ ውስጥ በብቸኝነት ለኖሩ እግሮችና ያለ ድካም ሳያቋርጡ በመመላለስ ለጸኑ ተረከዞች ሰላምታ ይገባል። የበደልን ትቢያ የምትበትን ኃያል አውሎ ነፋስ ቅዱስ ዮሐንስ ሆይ የአንተን ነገር ማሰብ ህሊናችን ማረከው፣ የፍቅር እሳትም ልባችን እንደ ሰማይ አቀለጠው። በተሰጠ የጸጋ አምላክነት ስልጣን የኃጢአትን በደል እንድታጠፋለን የአንተን ፍቅር በውስጣችን ስናወጣ ስናወርድ በፍቅር ጸንተን እንድንኖር ቅዱስ ዮሐንስ ሆይ ኃጢአትን ከእኛ ከወዳጆችህ ላይ ለማስወገድ በፍቅር ጎዳና ወደ ፈጣሪ ምራን። አሚን። ሰላም ለመከሪከ ዘወትር በትጋት ለሚቆሙ ለጽኑ ለእግርህ መርገጫና የአዋመ ስጋ መጫፎች ለሆኑ ጣቶች ሰላምታ ይገባል። የባህሪ አምላክ የኢየሱስ ክርስቶስ መልእክተኛ ቅዱስ ዮሐንስ ሆይ ለአንተ በተሰጠ የእውነት ቃል ኪዳንህ ምክንያት ብዙዎች ያለ ብርና ወርቅ በእፍኝ ውሃና በሁለት ትንሽ የሳንቲም ምጽዋት መንግስተ ሰማያትን ይወርሰዋታል። ከተሰጠ ቃል ኪዳን የተነሳ በእፍኝ የውሃ ምጽዋት መንግስተ ሰማያትን የምታሰጥ ቅዱስ ዮሐንስ ሆይ እኛ ወዳጆች የጌታን ቃል በመፈጸም የመንግስተ ሰማይ ወራሽ እንድንሆን
አብቃን አሚን። ሰላም ለአጽሐረ እግርከ ጽሉላት ለሆኑ ለእግርህ ጥፍሮችና ለተዋበ ጽኑ ቁመት ወይም አቋቋም እልል እያልን የምስጋናችንን ሰላምታ እናቀርብልሃለን። ለስምህ ጸጋና ሞገስ ላይ የተሰጠው የክርስቶስን መከራ መስቀል የተሸከምክ ቅዱስ ዮሐንስ ሆይ ኦፈነድ እንደሚሰኝ የእሳት ክንፎች እንዳሉት እንደ ቅዱስ ራጉኤል አምላክህን ለማመስገን በዙፋኑ በስተቀኝ በመንበሩ አጠገብ የምትቆም አንተነ በክርስቶስ ደም የከበረ መከራ መስቀሉን የተሸከምክ ቅዱስ ዮሐንስ ሆይ እኛ ወዳጆች በዚህ ዓለም ሳለን በሃይማኖታችን እንጸና ዘንድ እርዳታ እንዳይለየን። ሊቀ መላእክት ቅዱስ ዑራኤልም ከእኛ ሳይለይ በክንፈ ረድኤቱ እንዲጠብቀን እንለምናለን። ሰላም ለመከድከ በጣፋጭ ምስጋናና በጥዑም ዝማሬ ለከበረ መልክና በብሩህ የሰማይ ደመና ድንኳን ውስጥ ለተጋረደ የቅድስት ነፍስህ እርገት ሰላምታ ይገባል። ወራውሬ ከተባለ ጻድቅ እንቁ ይልቅ የከበርክ ቅዱስ ዮሐንስ ሆይ ምድር አፏን ከፍታ የዋጠቻቸው እኩያን የቆሬ ልጆች ወዳሉበት ጠላቶቻችን እናውርዳቸው። አሚን። በንጽህና ከወርቅና ከእንቁ ይልቅ የጠራህ ቅዱስ ዮሐንስ ሆይ ፍጹም በሆነ እምነት ፈጣሪህን የተማጸነ አንተንም በአማላጅነት አምኖ ያላመነ በጠላቶቹ ሁሉ እንደ ጢስ ፈጣሪህን የተማጸነ አንተንም በአማላጅነት አምኖ የለመነ ጠላቶቹ ሁሉ እንደ ጢስ ተነው ይጠፋሉና የእኛም የወዳጆች ጠላቶች ከእኛና ከቤተሰቦቻችን ይርቁ ዘንድ የማስተዋል ፍቅርና መልካም የሰላም ልቦናንም እንዲያገኙ እንማጸናሃለን። ሰላም ለበድነ ስጋ ከበንጹህ ግንዘተ ስጋ ለተገነዘው ለቅዱስ በድነ ስጋ ዳግመኛም የሰማይ የብርሃን ከዋክብት ጌጥን ለተሸለመ መቃብር ሰላምታ ይገባል። ጣፋጭ ፍሬን ያፈራ የገነት ተክል መልካም ዛፍ ቅዱስ ዮሐንስ ሆይ ይህን ያንተን የመልክህን ስም የሚንቅና የሚያቃልል ፍጡር በሰውና መላእክት አፍ ተለይቶ የተወገዘ ይሁን። አሚን። የቅድስና ፍሬ ማዕዛን ያፈራ ቅዱስ ዮሐንስ ሆይ የንጽህናን ሰላማዊ ፍሬ እንመገብ ዘንድ የምንናገረውም ሁሉ በሰዎች ዘንድ ደስ እንዲያሰኝ የምንለምነውም ሁሉ እንዲፈጸምልን የስራችንም ትርፍ እጥፍ ይሆንልን ዘንድ ቅዱሳን መላእክትም አብረውን እንዲቆሙ እኛ የአንተ ወዳጆች የአማላጅነትን ጸጋ እንማጸናለን። አማሃ ስባት በአራት ሱባኤ ልክ የእያንዳንዱን የመልክህን ስም እየጠራን በመቁጠር እነሆ ልዩ የምስጋና እጅ መንሻ 28 ጊዜ ለመልክ አካልህ ሁሉ አቀረብንልህ። መጥምቀ መለኮት ቅዱስ ዮሐንስ ሆይ የወንጌል ጉባኤ መለከት ከሚሆን ከወዳጅህ ከቅዱስ በርተሎሜዎስ ጋር ሆነ የሁላችን ጌታ የባህሪ አምላክ ኢየሱስ ክርስቶስ ወንጌላዊት አውደ ምሕረት ጸሪቀ መለትን እንደ ተቀበለ ሁሉ የእኛንም ይህን ያቀረብንልህን ልመና ተቀበለን። በተሰጠህ ቃል ኪዳን በክቡር የአማላጅነት ልመና በቅዱስ ማየጸበልህ የገላችንን ቁስል የምትጠግን የሕሊናችንን ሕመምና የሰውነታችን ውስጣዊ ደዌ የምትፈውስ ቅዱስ ዮሐንስ ሆይ የነፍሳችንን ቁስል በቃል ኪዳን ፈውሰ እኛ ባሪያዎችህን ለመንግስተ ሰማያት አብቃን። አሜን። አቤቱ የሰራዊት ጌታ እግዚአብሔር ሆይ ስለ እኛ ወደ አንተ በሚቀርበው የቅዱስ ዮሐንስ የአማላጅነት ልመና እንድን ዘንድ የአገልጋዮች የቅዱስ ዮሐንስን ስም በምስጋና እንድንጠራ ፈቅደህ ርቱ አንደበትን ስለ ሰጠህን አቤቱ እናመሰግንሃለን። አቤቱ እናከብረሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአማልክት አምላክ የጌቶች ጌታ የነገስታትም ንጉሥ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ። እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።